ከዘመናዊ ትምህርቱ ጋር የተገናኘ ነው። በበጎ ነው የተጀመረው። አጼ ምኒልክን ዘመናዊ ትምህርት ሲጀምሩ የጎደለን ነገር አለ፣ ከፈሎቹ ስልጣኔ ማግኘት አለብን በሚል ነገር ነው። በተለይ ደግሞ ከጣሊያን ከወጣ በኋላ ጃንሆይ ሲመለሱ ሁሉ ነገር ወደ ትምህርት ነው የሄደው። እኔ እንደውም የምኖርበት እንግሊዝ ሀገር ከተማ እሳቸው የኖሩበት ከተማ ባዝ የሚባል ከተማ ነው፣ ቤታቸው ምናምን ነበርና ያንን አይተውም ስለመጡም ይመስለኛል ስልጣኔው ቴክኖሎጂውን እንደዚህ ስላሉ ምናልባት ዘመናዊ ትምህርት ለኢትዮጵያ ዋነኛ መፍትሄ ነው የሚል በሱ በኩል ጥርጣሬ ያለው። ዘመናዊ ትምህርት ሰው መማሩ ፊዚክስ፣ ሳይንስ፣ ኢንጂነሪንግ ምናምን መማሩ በጎ ነው፣ ግን የኢትዮጵያ ትምህርት በኢትዮጵያ ትምህርት ምናል ለም የተመሰረተ ነው። ምንድን ነው የሆነው? እንደ ምንድን የሚባለው ማደጎ ጉዲፈቻ ለፈረንጆችን ሰጠው። ትምህርት ደግሞ በራሱ ጎል አለ፣ የአንድ ዓላማ ማስፈጸሚያ ነው፣ ፍልስፍና ማስፈጸሚያ ነው። ስለዚህ ዝም ብሎ ፊዚክስ፣ ኬሚስትሪ ወይ ምናምን ኢንጂነሪንግ፣ ሜካኒክስ የመማር ብቻ ሳይሆን ከዛ ጋር ተያይዞ የሚመጣ ግብ ስላለው የትምህርት ዓላማ የእኛ ሀገር የፖለቲካ ማህበራዊ ግብ እና የፈረንጆቹ ግብ የተለያየ ነገር ነበር። ስለዚህ በዚህ ምክንያት ኢትዮጵያ በጣም ትልቅ ጣጣ ውስጥ እንድጋፈር እንግዲህ እኛ ኮሪያ የኛ አጎቶች ምናምን ሲዘምቱ በነበሩበት ጊዜ የነበረች ኮሪያ እና ኢትዮጵያ የተሻለች የኢኮኖሚ ደረጃ ነገር ነበር፣ የዛሬ 50 ዓመት የዛሬ 60 ዓመት ማለት ነው። አሁን ግን እኛ ተመትዋዎች ነው፣ ጭራሽ የባሰ በምግብ እንኳ ራሳችን የምንማንችልበት አሁን ሰሞኑን አይተን እንደሆነ አሜሪካኖቹ 7% ህዝባቸውን እንመግባለን ምናምን እስከ ማለት ደርሰዋል። አጼ ምኒልክ ወደ አድዋ ሲዘምቱ ጣሊያንን ሲዋጉ ስንቅህን ባህያ መልክን በጉያ ብለው እንጂ ስንቅህን ወይ ከአሜሪካ ወይ ከካናዳ አድርገህ ዝመት አይደለም። ስለዚህ ምንድን ነው ወደ ታች ምን ያህል እንደወረድን እራሳችንን እንኳን ለመከላከል መቀለብ ያልቻልንበት ደረጃ ላይ መርሳችን ነው የሚያሳየው። እና ይህን ነገር ሳስበው ማጥናትም ሲጀምር የርዕዮተ ዓለማችን ምንድነው ፍልስፍናችን የመቀየሩ ጉዳይ ነው። ይህንን ደግሞ የፈሩ ሰዎችም ነበሩ በጊዜው። አሁን አለቃ አስረስ ሰው የሚባሉት ብዙ ተከራክረዋል። ምክንያቱም ትምህርት ኢምፓወሪንግ ኃይል የሚሰጥ ራስን የሚያበለጽግ እንጂ ራስን የሚያዳክም መሆን የለበትም፣ ራስን የበታችነት የሚፈጥር መሆን የለበትም። እኛ በእኛ ላይ ተመስርተን ልጆቻችንን ካላስተማርን በኋላ አደጋ አለ የሚል ነገር መጥተዋል። እና እኛ የመጀመሪያዎቹ ጥቁር አገሮች ነበሩ፣ 42 አገሮች ነበሩ በዛን ጊዜ የዓለም አቀፍ ዩናይትድ ኔሽን ሊግ ኦፍ ኔሽን የሚባለው ማህበር ውስጥ ማለት ነው። ያ ደግሞ የጋራ መከላከያ አንዱ ሀገር ሲወረር ምናምን። ግን ሞሶሎኒ እየጠነከረ ሲመጣ እና ከሂትለር ጋር ካበረ ካስቀየር ነው ያበራል። ስለዚህ ኢትዮጵያን እንስጠውና እኛ ከእኛ ጋር እንያብራል ብለው ፈረንሳይ፣ በተለይ ፈረንሳይ ብዙ ላቫል የሚባለው የጠቅላይ ሚኒስትር ደግፏል። ሄዶ ላቫል ሞሶሎኒ ፓክት የሚባል የሞሶሎኒ እና የሮም ስምምነት የሚባለው ኢትዮጵያን ውረር ችግር የለውም። አሁን ሶስት ነገሮች የተስማሙት በዛ ጊዜ አንድ ይህ ከአሁን ጅቡቲና ኤርትራ የሚያጋጨውን ከፈረንሳይ ቀንሶ ወደ ኤርትራ እንዲሰጥ፣ እንደገና ቻድ እና ወደ ሊቢያ ኢትዮጵያን ደግሞ የመወረር መብት። እንግዲህ ሞሶሎኒ አሁን ጊዜ የሚጻፉት መጽሐፎች ኢትዮጵያ የመወረር አቅም አልነበረው። ምክንያቱም ሞሶሎኒ ትልቅ ያስደንቀው የነበረው እኔ እንደ ኢትዮጵያ ላንድ ሎክ ካንትሪ ነው የሚለው ጣሊያን ሜዲትሬኒያን ባህር ላይ ብትኖሩ በዚህ በኩል ጅብራልተር የሚባለውን መውጫ የስምንት ማይል አካባቢ ያለችን ቀዳደ በዩሮፕ እና በፈረንሳይ በኩል ያለው እንግሊዝ ናት የምትቆጣጠረው። በዚህ በኩል ደግሞ በመውጫ ደግሞ በግብፅ በኩል ወደ ቀይ ባህር የሚያወጣውን የሚቆጣጠሩ ፈረንሳይ እና እንግሊዝ ነው፣ የስዊስ ካናል የሚባለው ማለት ነው። ስለዚህ ወደ ኢትዮጵያ የሚዘምትበት እቅድ አለ፣ አቅም አልነበሩ እና በቃ በኃይልም ቢሆን ብዬ ሰብሬ መውጣት አለብኝ የሚል ነገር ነበር። ግን ያንን መጨረሻ ላይ የፈረንሳይ ላቫል የሚባለው ፒየር ላቫል የሚባለው ጠቅላይ ሚኒስትር ፈቀደለት ማለት ነው። 500,000 ሰው በስዊስ ካናል ውስጥ እንዲያጓጉዝ ተደረገ። ያው ኢትዮጵያ ተወረረች
ግን ኢትዮጵያን ምንድነው እንደ መስዋዕት ተደረሩ ቢሰጣት ሙስሊም ግን መጨረሻ ላይ ከሂትለር ጋር ማበሩ አልቀረም። መጨረሻ ላይ አበረ። ስለዚህ ያው በመስሉ ላይ ሲመጣባቸው ኢትዮጵያን የመደገፍ ተገደዱ። በዛን ሰዓት እንግዲህ አጼ ስላሴን ተፈልገው ድጋፍ ለመስጠት እንግዲህ የቸርችል አሳሰብ ሶፍት ቤሊ የሚባል ምክንያቱም እንግሊዝ አቅም የለውም ገና አልተደራጀም፣ አሜሪካም ገና ጦርነት ውስጥም አልገባም። ስለዚህ ቀጥታ ፈረንሳይን እንግዲህ ቅኝ ገዛ ያዘ ጀርመን። ስለዚህ አንዴ መግባት ስለማንችል ይሄ ትናንሽ ሶፍት ቤሊ የሚሉትን ሆድ ሆዱን አይነት ነገር ላይን ዋጋው ብለው ወደ ሰሜን አውሮፓና ሰሜን አፍሪካና እዚህ ያው ሊቢያ ላይም ኢትዮጵያ ላይም ድጋፍ አደረጉ። ምክንያቱም እንግሊዞቹ ሱዳን የሚገዙት እነሱ ነበሩ፣ ግብፅ የሚገዙት እነሱ ነበሩ፣ ታች ኬንያም ነበር። እኔም አባት ስደተኛ ነበር ኬንያ እና እነሱንም አስታጥቀው ከዛ በኬንያም በኩል በሱዳንም በኩል ገቡ። ያው እየመሩ ማለት ነው። ግን ከመጡ በኋላ አለቀቁ። ምክንያቱም እስከ 45 በፈረንጆቹ ማለት ነው በእኛ እስከ 1947 ሁለተኛ ዓለም ጦርነት ነው። በኢትዮጵያ የምትጋፋበት እድል አልነበራትም። እስከ ሁለተኛ ዓለም ጦርነት እስከ ማለቁ ድረስ እንግሊዞች ባቡሩንም የብሩንም የሚሆንም ሁሉ ነገር ተቆጣጥሮት ነበር የነበረበት የውጭ ጉዳዩ። ከዛ በኋላ ሁለተኛ ዓለም ጦርነት አለቀ፣ ጣሊያንም ተሸነፈች። እንግዲህ የዛን ጊዜ ጦርነት ገባ ነው ከእንግሊዞቹ ጋር ሁነ ትግላቸው ምናት ዶክተሮች የነበሩት እንግዲህ ትግሉ የነበረው ኢትዮጵያን ኢንዲፔንደንት ነፃ መንግስት የሚቆጥ አሁን ባንክ ቋቋም በሚባል ሲባል ላይ አይ ለምን በእንግሊዝ ባንክ ስራ አትሆንም የሚል ነገር የዛን ጊዜ ትምህርት ቤት አልነበረም፣ ፍርድ ቤት አልነበረም፣ ወታደር ኢትዮጵያ ሰራዊት አልነበራትም፣ ኢትዮጵያ አየር ኃይል አልነበረም፣ ኢትዮጵያ መርከብ ኃይል አልነበረም። ይሄ የምትለው ነገር ሁሉ ከዛ በች ቋቋሙ። ግን እስከ ፈረንጆቹ 45ቱን ዓመት ያህል በትግል ነው እንግዲህ ትምህርት ቤቱን ሲቀንትኑ ሲቀበሉ ፖስታውን ስራ ሲቀበሉ የባቡሩንም በግድ ሲቀበሉ መጨረሻ ላይ ወደ በፈረንጆቹ 49 አካባቢ ያው ኡጋዴንም ተመለሰ፣ ጋምቤላን መቀበል ተቻለ ማለት ነው። እንግዲህ መጨረሻው ከእንግሊዞች እጅ ወጣ ትምህርት ቤቱ ነው። ትምህርት ቤቱ ሲወጣ የወጣበት ምክንያት አቶ ይልማ ድሬሳ በዛን ጊዜ የአዩና ትምህርቶች እነዚህ የሚያስተምሯቸው ነገር በጎ ነገር አይደለም የሚያስተምሩት እና ሲሏቸው ጀንሁን ትምህርታችንን ደግሞ አስተዳደሩ ስጡን ወደሚል ጥያቄ ይመጣል። እና እዛ መጽሐፍ ላይ ምንትንምት ነው የእንግሊዝ አምባሳደሩ ነርቶ ነው የገባው ቤተ መንግስት እና እናንተ ምን አውቃችሁ ነው ምንድነው የምታስተምሯቸው ልጆቻችሁ ወደሚል ንቀት አይነት ነው። አይ ግድ የለም እግዚአብሔር ስለስካሁን ስላድገላችሁ፣ ግን እናንተ በቃ ከሆነ እኛን ልጆቻችን እናስተምራለን ወደሚል ነገር ተመጣ ማለት አደጋው የት ምክንያቱም አሁን ኢትዮጵያ ተማሪዎች ንቅናቄ የፖለቲካም ንቅናቄ የራስ ስድብ ፊውዳል ኋላቀር ባክወርድ ሶሳይቲ ምናምን የሚል ጭንቅላት ውስጣቸው ውስጥ የሚፈጠረው የእኛን የቤታችንነት የሚሰብክ አስተምሮ ነበር። ስለዚህ የተስማሙት በቃ እኛ ልጆቻችን ፎንቶስታችን እንይዛለን እናንተ ከፈልጋችሁ ነው አቋቁሙና አስተምሮ ወደሚል ነገር መጣ። ጀኔራል እንጌት የተቋቋመው በዛ ምክንያት ነው። ጭራሽ ጎበዝ ልጆቹን ከየ ክፍለ ሀገር መርጠህ ለጀኔራል እንጌት ትምህርት ቤት መስጠት ሆነ የኢትዮጵያ ጉዳይ መጣ። እና ይሄ እንግዲህ አሁን ምን መሰለህ ልጅ ወልደህ ለማደጎ ሰጥተህ አድጎ ያንተን ባህሪ ያንተን ተግባር ያንተን ነገር ይዞ ከመልኩ በስተቀር ምናልባት የበሳደገውን ባህሪውን ይዞ የሚወጣ። ስለዚህ ምን ሆነ ኢትዮጵያ ችግር መጥፎ ናት። ኢትዮጵያ ይሄ ብዙ የሚያኮራውን ነገር ማጥላላት ሃይማኖቱን እንደኋላ ቀርነት ነፃነቱን እንደኋላ ቀርነት እንደዚህ ምትን በጣም ሰፋፊ የሆኑ ኢትዮጵያኖችን ይሄ ምንድን ነው በአማርኛ ሰልፍስቲም ራሱን ኮራ ብሎ እንዲያይ ቀና ብሎ እንዲሄድ ይሄ በነፃነት የአባቶች የሚለውን ነገር ሁሉ የሚያደግም እና ኢትዮጵያ ኋላ ቀርናት የሚል ነገር ውስጥ መጣ። ስለዚህ ምንድነው ፈረንጅ ወድንሆን ወደሚለው ነገር በር ከፈተ ትምህርቱ። ስለዚህ እኛ እንደ ራሻ ብንሆን ወይ እንደ ቻይና ብንሆን ንጉስ ባይኖረን ሃይማኖት ባይኖረን ምናምን ብንለን እንበለጸጋለን ወደሚል እሳቤ ውስጥ መጣ። ጀነራል ወንጌት እንግዲህ በንግስቲቷ የተዛደር በእንግሊዝ ንግስት የተዛደር ነው። ግን ስታሊን የሞተ ቀን ሀዘን ተቀምጠዋል እና ጠዋት ተነስተው አንድ ዶክተር ሽጎ የሚባሉት ኢንተርቪው ሰጡ ከትማዛ ብሮ ጋር ሲል ተነሳና ዛሬ የዓለም ጭቁንት የነበሩ ሰውዬ ሞቱ
ማናቸው ስንል ጆሴፍ ስታሊን የሚባሉት የራሽያው የጭቁን ህዝቦች ነው። ከዛ በኋላ እኛ ራሳችን መጠየቅ ጀመርና ያን ሀይሌ ፊዳ የሜሶን መስራች የነበረው ሀይሌ ፊዳ አስጠይቀው እሱ አስረዳ። በበጎ ነው ሰው የሚያወሩት ስታሊን ምናምን እና ከዛ ጀምሮ እንግዲህ እንግሊዝ ሀገር አያደርጉትም ይሄን ነገር። ኢትዮጵያ ውስጥ ግን ይህንን ግጭት የመፍጠሪያ መሳሪያ አድርገው ቀጠሉበት። ስለዚህ በዛ አሁን ውስጥ ያለፉት ሰዎች ሁሉ በአጠቃላይ እኮ አብዮተኛ የሚሆኑት አዲስ አበባ ዩኒቨርሲቲ ነው የገባ። በተለይም የተለዩ ትልቁት አሁን ወሎ ንግስት ስር የሚባላለ መቀሌ ደግሞ እንትና አክሱም ደግሞ ነው እንትን አድዋ ደግሞ ያለ ሳባ ትብት የሚባሉ እነዚህ አብዮተኞች በጣም በቃ ራዲካል የሚባሉ የሚነጩበት ማለት ነው። ግን በዛን ዘመን የነበሩ ሰዎች እምነት ሆኖ ትምህርት ቤት ገብቶ ተመርቆ ወጥቶ ወይም ትምህርት ቤት የነበረ ተማሪ ማርክሲስት ያልነበረ ተማሪ በጣም ጥቂት ነበር፣ በጣም ጥቂት ነበር። እና ሁሉም እንደ ወረርሽኝ በዚህ ሀሳብ ነው። ከዛ በኋላ እንግዲህ ይሄ ነገር ሲወድቅ ፌል ሲያደርግ ሲወድቅና ከዛ ደርግ ጨክኖ ሲወጣና ብዙ ሰው ከገደለ በኋላ ብዙም ተማሪ አስሮ በቃ ሰቆቃ ግርፋት ምናምን ሲፈት ሲመስል ወደኋላ አይደለም ያወጣት ተመልሰው ወደ እምነቱ ሳይሆን በብዛት ፕሮቴስታንት ሃይማኖት ነው ለፕሮቴስታንት ሃይማኖት ሆኖ ሌላ ወደዛ ውስጥ ገቡ እንጂ ምንድን ነበር ችግሩ፣ ምንድን ነበር ችግራችን ወደሚለው ነገር አልገቡ። ስለዚህ ምን እኔ አሁን የኢሰፓ ማዕከላዊ ኮሚቴ አባሎችን የኢሕአፓ መሪዎችን የመኢሶን ሰዎችን ብታይ እነዚህ ሰዎች እንደው ስማቸውን አሁን በቃ ለማስታወስ ይችላል። በብዛት የደሴ ተማሪዎች ናቸው። አሁን ባለልኝ መንግስቱ፣ ብርሃን መስቀል ደስታ፣ እነ ዳዊት ዮሐንስ፣ እነ ገነት ዘውዴ እና ብዙ ናቸው። ይሄ ራዲካል የሆነው በጉዲፈቻ የተሰጡት ልጆች አድገው ይህንን ሃይማኖት እንዲያደርጉና አባቶቻቸውን አያቶቻቸውን እንዲንቁ ተደረገ። ከዛ በኋላ ብዙ አርበኞች ማለት ነው 60-60ዎቹ የኢትዮጵያ አርበኞች ነበሩ። ራስ መስመስሽ የሚባሉ በጣም ታላላቅ የነበሩ በወጣትነት በምድራቸው በእግራቸው ሄደው ጸጉራቸውን አበሱ ጣሊያንን ተዋግተው ነፃ የወጡት ሰዎች በ60ና በሰባ ዓመት እድሜያቸው ድክመት ላይ እያሉ አድሃሪ ተብለው ተጨረሱ። ይሄ የማን ተግባር ነው መጠል? እንደዚህ እነዚህ አርበኞችን የሚያዋርድና የሚገድል ለምንድን ነው ብለህ ስንጠይቅ፣ ያው የተሰጠህን ፕሮግራም ነው የምትጫወተው። አሁን ዳይሌክቲካል ማቴሪያሊዝም የሚባለው የማርክሲዝም ቲዮሪ ምናምንም ሰረጸ። አሁን ኢትዮጵያ እንግዲህ እምነት ያው አሁን በጽሁፍም በምናምንም በመጽሐፍም አይወጣ እንጂ የዱዋሊዝም ምንለው ምንድን ነው ተዋህዶ እምነት ተዋህዶ ምንለው ሰው ነፍስም አለው ስጋም አለው የሁለቱ ተዋህዶ ውጤት ነው አለው። አንዱም ከአንዱ ተነጣጥሎ ሳይሆን በስጋው የሚያደርገው በነፍሱ ላይም ዋጋ እንዳለ ማለት ነው። ስለዚህ ክፉ ላለማድረግ አሁን በዚህ በዳይሬክቲካል ማቴሪያሊዝም በማርክሲዝሙ ካየ ሰው ቁስ ነው፣ በቃ የኬሚካል ቅንብር ነው። ስለዚህ ብትደመሰሰውም ብታጠፋውም ያው ምንም ያው ኤሌመንት ነው እንደሚጠፋ የሚሆን ነገር ነው እንጂ የሚያስጠይቅ ነገርም አይደለም። ስለዚህ ለዚህ ነው አሁን እኛ ሀገር እንግዲህ በአብዮቱ ጊዜ ነው ያደጉት መፈክሮቹ እንኳን ብናያቸው በጠላቶቻችን መቃብር ላይ አዲስቷን ኢትዮጵያ እንገነባለን። ጠዋት ትምህርት ቤት ሲገባ ኢትዮጵያ ህዝብ መዝሙን ከዛ ኢንተርናሲዮናል የሚባል ይዘመራል። ከዛ በኋላ መፈክር የሚባል ጠላቶቻችን ይወድማሉ፣ ፊውዳሊዝም ይወድማሉ፣ ምና ቢሮክራሲ ካፒታሊዝም ነው ጠላቶቻችን፣ በቃ እንዲህ እርግማን ነው። አብዮት አደባባይ ሰልፍ ሲወጣ ከጠዋት እስከ ማታ ሰልፍና እርግማን ነው። እና ያ ምንድን ነው የፍልስፍናችን ውጤት ነው። ምክንያቱም ይሄ ከነፍስ ጋር የተገናኘው ተጠያቂነት አለበት። ምንድነው እኛ ማንነት ምንድነው ነገር ጣለ እዚህ ቁስ ነው በቃ ቁስ እንደ ማንኛውም ቁስ እንደዚህ እንደ ጠረጴዛ እንደ ወንበሩ እንደምናምን በቃ ሰው ግልጋሎት ሲያክ ግልጋሎት ሲኖሩ የምትጠቀምበት ሳይኖሩ ደግሞ የምታጠፋው ሆነ ማለት ነው። እንግዲህ አሁን የምንድን ነው ይሄ ተዋህዶ ማሳሰብ ራሱ ብናየው እንግዲህ ሌላ ነገር ሰው ነፍስ እንግዲህ በዚህ በኩል ብዙ ሊቃውንት ስለ ሃይማኖት የሚሰጡ እኔ ግን ከዚህ ከዓለማዊ ጻፍ አይዲያሊዝም ከሚባለው ከዙ ጋር ስታየው ነፍሱ ተጠያቂ ነው በስጋው ላይ ያደረገው ነገር። ስለዚህ በራስ ላይ የማይደረገውን ነገር በሰው ላይ አታደርግ የሚል ነገር አለው። የሌላውን ሰው ባሪያ ስላሴ የተፈጠረ ፍጡር ክቡር ፍጡር ነው። ያ ሰው የድሃ ሆነ ሀብታም ሆነ ትልቅ ሆነ ትንሽ ሆነ ይሄ በአርአያ ስላሴ መፈጠሩ የሚገባው መብት አለ። ፕሮፌሰር መስፍን ምን ይላሉ? አንድ ሰው መንገድ ላይ እንኳን ቆ ምናምን ቆስሎ ምናምን ያለ ሰው መጨረሻ ላይ ሲገፋ እንዲምን ነው ተው እንጂ በአርአያ ስላሴ እኮ እንዳንተው የተፈጠርኩ ሰው ነው ይላል። ያንን ክብሩን የሚቀማው ነገር አለ ቁስ ምናምን እና ከሆነ ግን ያ ቁስ ነው
ማቴሪያል ፍርስም ለጨትና እንደን ስለዚህ ይሄ አሳሰብ እየመጣ ሆነ እንግዳ መቀበል አሁን ለምሳሌ ሰው በመሆኑ ብቻ አሁን እንግዲህ በዘመናዊው ህይወት ውስጥ ኖረ የራሳችን ስረኞች እንዴት እንዳደረገ አሁን እዚህም ሰፈር ብታየው ወሌ ምናምን አጥሮ ታጥሮ ሁለት ሜትር ብለን በላይ ታጥሮ በዛ ላይ ደግሞ በሽቦ ተደርጎበት በዛ ላይ ደግሞ በኤሌክትሪክ ብለን ተደርጎ በዛ ላይ ውሻ ሆኖ ሰው እንኳን ሰላም አይሰማውም። ድሮ ግን ሰው ሄዶ አንኳክቶ የእግዚአብሔር እንግዳ ነኝ አሳድሩ ሲበሲል ይሄ ሰውዬ መጥቶ ሊዘርፈን ነው ሊያጠፋን ነው እኛም እሱም በዛኛውም ሰውዬ ውስጥ መጥፎ ነገር መስራት ነገር የለም የሚል ስሜት ስላለ ይቀበሉት ነበር። አይደለም ምግቡን አጥበው አሳድረው ምን ብለው በሰውነቱ ይልኩታል። አሁን መስረቅ ማውጫው ነበር የተለመደ ነገር ነው። ይሄ ፍልስፍና ውጤት ነው። ድሮ ግን በነበረው ፍልስፍና አሁን በምትለው ሱባኤ ፈጣሪ ያየኛል የሚል ነገር አለ። ምክንያቱም ራሱን የሚቆጣጠር እና ራሱን በተሰጡት ማዕቀብ አቀፈ ሳቢ ውስጥ የማቆየት ነገር ማለት ከዛ በኋላ እኔ ለጊዜው ይህንን ሰውየዋ ላይ ኢቨን ችቡ ብትሰራበት ምናምን ኢቨን በልጆችህ በቤተሰብህ ምናምን ክፉ ነገር ዋጋ አለው የሚል ነገር። ስለዚህ ይሄ የኦርቶዶክስ የነበረው ይሄ ድዋልዝም የሚለው ማዕቀፈ ሳቢ በፍረኞቹ ቀቤ ማሰብ ቀቤ ተተካ። ያ ደግሞ በቃ ተጠቀመበት ስታሊን እንደሚለው ምንድን ነው ለኢንድ ጀስቲፋይ ዘሚስ ጎልህን ነው እንጂ በዚህ በኩል ዳምጠው ብታልፈው ገለው ብታልፈው ግብህን ብቻ ይህ ነው። ስለዚህ ኢትዮጵያ ውስጥ አይተህ እንደሆነ ዝም ብሎ በእግሩ የሚሄድ ሰውዬ በእግሩ የሚሄደው ሰውዬ ሁለቱም ድሆች ናቸው በየትኛው መመዘኛ። ግን ይሄኛው ጭቁን ይሄኛው አዳህር የተባለና ይሄኛው ፊውዳል ይሄ ምናምን ተገደለ። ከዛ ደግሞ እርስ በርሱ ደግሞ አንዱ ኢህአፓ አንዱ መኢሶን አንዱ አብዮተኛ አንዱ ጸረ አብዮተኛ ተብሎ አንድ ትውልድ ተጨራረሰ። ያው ትውልድ ደግሞ አንዱ ተገንጣይ አንዱ አስገንጣይ ሻቢያ ወያኔ ምናምን ተባለ። ይሄ እርስ በርሱ ምክንያቱም የኤለመንቶች ቅንብር ከሆነ ሰው ዋጋ የለውም። በቃ ምን ከተሰራ ተፈጠረ ፈረሰ ተቀበረ ምንም የሚያስጠይቅ ነገር የለም። ስለዚህ በዚህ ውስጥ ቀጠለ። አሁን በውሸት ነው ሶሻሊዝም ከኢትዮጵያ ውስጥ አልወጣም። አሳሰኛቱም ይሄ ማቀሳቢ ፍልስፍና አልወጣም። አሁንም ማውደም ነው በቃ በዚህ በኩል አውደም ምናምን ሲል በዛ በኩል ደምሴ ሲውላል በዛ በኩል ምናምን ሆል በቃ እርስ በርሳችን የመባላት ፍልስፍና ለሚዝምና ምክንያቱም ሰውን ክቡር ፍጡር እንደሆነ በቃ ትተማል። በዘመናዊም እኮ ነበር እኮ በእነዙም እኮ ይህንን ስላልተቀበል ነው እንጂ ሄድዋልዝም የሚባለው ሜክሲክ ፍልስፍና እንግዲህ አልመቶ አንድ መቶ ሁለት የሚባሉ በግድ ንማል ሳይንስ እንኳን ስትማር ኢንጂነሪንግ ስትማር ሜዲሳይን ስትማር ይህን ማርክሲዝም እንትን ተምረህ ነው እሱን ካላለፍክ ምንም በጎበዝ ሜዲካል ስኩል ወይም ኢንጂነር ብትሆን አታልፍም አትመረቅም። ግድ ነበረ የማርክሲዝም ቲዮሪን የመቀበል። እንግዲህ እኛ ስንማር እግዚአብሔር የለም ምናምን በደንብ ነበር የሚሰበቀው በክፍል ውስጥ ማለት ነው። አለ ብለህ ብትጽፍ ይፈር የምታገኘው ምክንያቱም እኔ ትዝ ይለኛል እንደዚህ ክርክሩ ምናምኑት ክፍል ውስጥ አንዳንድ ጎበዝ ቆንጆ ጊዜኛ የሚናገሩ ልጆች ነበሩ። ናጓያ ናፍር ነው በአይናፋዎች ነበር እና ከፊሎዞፊ አስተማሪዎቻችን ጋር ሲከራከሩ የነበሩ ምክንያቱም ሪሊጅን ኢዝ ኦፒየም ኦፍ ፒፕል ብሏል ሌኒን ነው ምናምን ምንድን ነው የህዝብ ማደንዘዣ ሀሺሽ ነው ሃይማኖት ተብሎ እንግዲህ ሁሉን ሃይማኖት ለማጥፋት ተሞክሯል። ያው ምናልባት እናንተ ወጣት ሲሆናቸው አታቁት ራጉዌል ለማውጣት ምናምን ሙስሊሙ ክርስቲያኑ ወጥቶ ማርከብ ኢሰፓ አባል ሲሆን ሰው ልጁ ክርስትና ማስነሳት እንትን አይደለም ቤተክርስቲያን መሳም የለም። ጠዋት ስትነሳ እሁድ የወጣቶች ማህበር ስብሰባ ነው። ምክንያቱም እሁድ ሰው ቤተክርስቲያን ላይ ማለት ነው የቀበሌ ስብሰባ ምናምን ማረሳሳትም ማስፈራራትም ነበረበትና ግን እንግዲህ መቼም ያኔ አንድ በቤታችን ነበሩ እና ሲቀልሉ ምን ይላሉ ልጃቸውን አብዮት ብለውት ነበር እና ከዛ በኋላ ሲያውስ ምንም አብዮቱን ጠብቅ ማለት ከዛ ልቀይር ሲሉ ይጠራሉ በኢሰፓ ማዕከላዊ ኮሚቴ እንትን ምንድን ነው የመስሪያ ቤቱ ሰባ አቶትና ለምንድን ነው ምን ሆኖ ነው በአብዮቱ አቁልፍ ሆኖ ወይስ ልጆት የሚቀይሩት ይባላል። ኧረ አላኩረፍኩም ልጁ የሚያስቃልሸዋልን ጤና ማሰጠው ምናምን ለው ይላሉ። መጨረሻ ላይ እንግዲህ አይቀይሩ አይችሉም ይሄ ሁለት ረቢ ቀልድ አደለ አይቀየርም የልጁ ስም ያብዮት ነው ጥሩ ምናምን እንግዲህ የኢሰፓ መሰረታዊ የሚባለው አሉ በየቀበሌ ወይም መስሪያ ቤት ያሉ አይ እንግዲህ እናንተ የሚከረፍ ይህን መቀየር ትፈቅዱላቸው
አይ እርሶ እንኳን ይችላሉ እንግዲህ ሲሏቸው፣ ማን ይባሉ ሲሏቸው፣ ይሁደ ምግባርና ታርፍታላችሁ የሚባል እስከዛ ድረስ ገብቶ ማህበረሰቡን የመቆጣጠር ነገር ነው። ይሄ አሁን እንደቀጠለ ነው። ይሄው እንግዲህ ከማርክሲዝም ከቆሳዊ ከምናምን ከዳለክቲካል ማቴሪያሊዝም ይሆ ተቃርሞ ምንድን ነው የሚለው ሎ ኦፍ ኔጌሽን ሁሉ ነገር የግጭት ውጤት ነው። አንዱ አንዱን አጥፍቶት ምናምን ዳርዊን የሚጻፈውም ይሄ እንግዲህ ማለት ነው። ሰው ሁሉ ተፎካክሮ ሰርቫይቫል ኦፍ ዘ ፊትስት ይባላል። አንዱ አንዱን አጥፍቶት የሚያደርግ ነው። በእንስሳ ውስጥ አንዱን አንዱ እንደሚበላ ሰው ተጠረ። እንደውም የጥቁሩ ዘር በቅርብ ጊዜ ይጠፋል፣ ነጩ ዘር አጥፍቶት ይቀጥላል። ምክንያቱም በአስተሳሰብም በእንትን በእነሱ ዝግመተ ለውጥ ገና ያልደረሰ ነው። ከበሮና ቀለም የሚያስወስተው እንጂ ይሄ ሀሳባዊ አብስትራክት የሆነ ኖሌጅ የለው የሚል ድምዳሜ ላይ ደርሰው ነው ከኝ ጊዜ ሲገዙትም ባሪያም ሲያደርጉትም ሲገዙትም የነበሩ። ስለዚህ ይሄ ፍልስፍና ነው እንግዲህ እኛ ውስጥ ምት ከዛ ውስጥ ለምተከናጠበችና የስታሊን ብሄር የሚባል ነገር እንግዲህ ስታሊን የራሽያን ስርዓት ንጉሳዊ ስርዓት ለማፍረስ ሁሉም ነገር መጠቀም አለብን ብለው ያሰቡት የነበረ ነው። መቀስቀሻ ነገር ነው። ግን እሱ ራሱ የጻፈው ላይ ምንድነው እንደማይደግፈው ሀሳብ ነው። እንደውም ወረርሽኝ ነው፣ የብሔርተኝነት አስተሳሰብ ወረርሽኝ ነው ብሎ ያወገዘው ጽሁፍ ነው። ምክንያቱም ተማሪዎቹ በጀርመን የተጻፈውን በእንግሊዝኛ ወይም በሩሲያ የተጻፈውን አላነበቡትም። 99% ተማሪዎች ሳያዩት ነው ያመኑት። እና ልክ ሃይማኖታዊ የሆነው ማህበረሰብ ወጣና ሌላ ሃይማኖት ፈጠረ። እግዚአብሔር የለም ቁስ ነው ምናምን በሚል ጭፍን ያለ አስተሳሰብ ውስጥ ሆነ። ምክንያቱም አሁን ፈረንጆቹ ጋር ያለው ክርክር እኮ ኤቲዝም የሚባለው ያለማመን እግዚአብሔር ፈጣሪ የለም ብሎ ማመን ራሱ ሃይማኖት ነው። የኛው ማመን ነው፣ ያኛውም ደግሞ ማመን ነው። ሁለቱም ወደ እምነት ነው ሄደ እግዚአብሔር ያለም ብለጠት ነው። ስለዚህ የዚ አይነት ድርቅ ያለ ነገር አስተሳሰብ ነው ውስጥ የተገባውና አሁን ግን እዚህ ደረሰ። አባ ተስፋ ማርያም ያስተምሩን ነበር እና እንጠይቅ ማለት ነው። ምን ኢትዮጵያዊነት ምንድን ነው? እኛ አስተሳሰብን እንዴት እኛ እናንተ እስራኤሎች እንደ ኢትዮጵያ ልጆች አይደላችሁ? ከእሳቸው ሰሟቸው ነገሮች አይደላችሁ? እኛ እንዴት ራሳችንን እንጠላለን? ኢትዮጵያ ሶስት ቀለም ያለው ልጆች የሚወልዱበት ሀገር ነው። ኢትዮጵያ በነፃነት የሚኖረው ብዙ ቃል ኪዳን ይሄ የሚሉትን ነገሮች ኢትዮጵያ እጇን ወደ እግዚአብሔር ትዘረጋለች የሚለው ነገሮች በፍንጭ በፍንጭ ሰጡን ነገር ነው ማለት ነው አይደለም። ከዛ ደግሞ ስታድግ ስታነብ ስታጎለብተው ምን ስትለው ደግሞ ችግሩ ደግሞ ሲያስገድድህ ስታየው እንትን ትላለና አሁን የኢትዮጵያ ነገር ምን መሰለ ጥሩ ነው። አሁን ለምሳሌ ማህበረ ቅዱሳን የሚባለው ወጣቶች በችግር ውስጥ ነው አይደለም። ብላቴና ዘመቱ እኛ ተመርቄ ነበረ ዘመቱ እዛ ያሉ ኑሮውም ስጋቱ ምናምንም እንዲሰባሰቡ አደረጋቸው እንዲጸልዩ አደረጋቸው። ግን አሁን ሳስበው አሁን እነዚያ ትላልቅ ሰዎች ሆኑ አድገው ተምረው አንብበው ምናምን በልጽገው ሌሎች ሰዎች የሚያስተምሩ ሰዎች ወጡባቸው። ስለዚህ እንደዚህ ነው። ይሄ ምንድን ነው መርከብ፣ አሁን ለምሳሌ ትንሽ ዲግሪ ነው የምታዞረው ይላሉ። ረጅም መንገድ ስለሚሄድ እሱ ጋር ትንሽ ስታደርገው መጨረሻ ላይ የሚሆነው ወደዛ ነው። በትንሹ ነው የምትቀይረው። አንድ ጊዜ እንደዚህ አታዞረውም እንደ መኪና ምናምን። ትንሽ ነው ዳይሬክሽን ነው የምትቀይለት። እና አንድ ዲግሪ ሁለት ዲግሪ ቀየርክለት ማለት በረጅሙ መንገድ ላይ በጣም ሩቅ ነው ከሚነሳበት የነበረው። ስለዚህ አሁን እንደዛ አይነት አስተሳሰብ ጥያቄ ያለ መጽሐፍ የተጻፈ ነው። የቀድሞም ትናቁት የነበሩት ሰዎች የኢትዮጵያ ትምህርት የተማሩት ሊቃውንት የሚባሉት ጆሮ የሚሰጣቸው ሰው አልነበር። አንድ ፒኤችዲ የሚያገኝ ሰው እና አንድ ደብተራ ሆኖ የሚመረጥበት እድሜ ጥናት እኩል ነው፣ አይተናነሰም። እና እንግዲህ ከዓለም ሪቻርድ ፓርክሁርስት የጻፉት ላይ ካየው ወደ 300,000 ማኑስክሪፕት ጽሁፎች በብራና ላይ ምናምን አሉ ይላል። እና ይሄ በአጠቃላይ የኢሮፒያኑ ተደምሮ የቫቲካኑ፣ የስፔኑ፣ የካቶሊኩ ተደምሮ 10% እንኳን የላቸውም ይላል። ያ እንግዲህ የሚመስል እያንዳንዱ ጽሁፍ እያንዳንዱ ፒኤችዲ ዲዘርቴሽን ብለህ ብታስ መመረቂያ ጽሁፍ ብትለው ግን የዛን ያህላል። ይሄ ደግሞ ሃይማኖታዊ ብቻ ሳይሆን ስለ ተፈጥሮ፣ ስለ ፍልስፍና፣ ስለ አስትሮሎጂ፣ ስለ አስትሮኖሚ ከንቅናቄ እና ከውዝዋዜ ጀምሮ አላለም እስከ ሚስጥራዊ እስከሆነ ድረስ የሚሄዱ ነገሮች። ስለዚህ ይሄ ደግሞ ሀብት ነው፣ ሀብት ነው፣ ትልቅ ሀብት። ምክንያቱም እኛ ምንድን ነው ከሞኝ ደጃፍ ሞፈር ይቆፈራል የሚባል አሁን ለምሳሌ ለግል ብዙ ጊዜ ትሬኒንግ የሚሰጥ ምሳሌ የሚሰጠው አንድ እንግሊዛዊ መጣ፣ የኢኮኖሚስት ጋዜጠኛ ሆኖ ግራሃም ሃንኮክ ይባላል። ስለ ኢትዮጵያ ስለ ጽላቴ ሙሴ ሳያውቅ ያደገ
ኢትዮጵያዊ ያለ አይመስለኝም ሳስበው። በየትኛውም ሃይማኖት ውስጥ እንዲሆን በክርስትና በእስልምና ምናምን ውስጥ ያሉችን ያውቃል ኢትዮጵያ ውስጥ ይሄ ነገር እንዳለ። እኛ ሀገር በደንብ እንግሊዝኛ የሚጽፉ የሚናገሩ ሰዎች አሉ። ፒኤችዲ አልፈው ቋንቋ ሊትሬቸር የሚያስተምሩ ሰዎችም ነበሩ። አይደለም እንዲ ግን እንደ ሀብት አላዩት። እሱ ሄደው እዚህ ጋር ጽላታ ወይም ሙሴ እዚህ ነው ያለው አለምና፣ ከዛ ዞር ዞር አለ ሄዶ አክሱም ሄዶ መጽሐፍ ጽፎ አሳተመ። አሁን እሱ የሚስትሪ ራይተር የሚባል እንደዚህ አይነት ምስጢራዊ የሆኑ ነገሮችን የሚጽፍ ጸሐፊ ሆኖ 7 ሚሊዮን ኮፒ ሸጧል። 7 ሚሊዮን $1 አንድ እንግዲህ እንግሊዝ ሀገር አንድ መጽሐፍ $8 $9 ምናምን ይሸጣል፣ $10 ይሸጣል። እንደ ሁኔታ ማለት ነው $1 እንኳን ትርፉ ነው ብለህ ብታስብ $7 ሚሊዮን ሰጥቷል ማለት ነው። እና ኢትዮጵያውያኖች የራሳቸውን ሀብት ሊያወጥተዋል። አሁንም እንደዚሁ አይነት ነገሮች አትቆል አለም ጥያቄዎች መመለስ የሚችሉ ብዙ ነገሮች አሉ፣ የሚችሉ ሰዎች ደግሞ አሉ። ግን ይሄ ያነበበበት የፈረንጅን ብቻ የፈረንጅን በመጥቀስ እኔ አሁን መጀመሪያ መጽሐፍ ሳነብ ኢትዮጵያኖች የጻፉት እንግሊዝኛ ምናምን መጨረሻ በቢብሊዮግራፊ ላይ ሄድና ማየ ምንድን ነው እስኪ የኢትዮጵያን ስነ ጽሁፎች የኢትዮጵያ እንትኖች የጠቀሰ ሰው አለ ስል ይህ እንደ በቃ ሁሉ ፈረንጅ የሚጠቀሰው ነገር እዚህ ጋር አጠገብህ ያለው አስተያየት እንኳን የሰጠ ሰው እንኳን ስሙ አታገኝበትም። እና ይሄ እንግዲህ ያው እውቀት ከነጭነት ጋር አያያዝ ነው። ስለዚህ ያንን ነው መቀየር ያለብን። ራስን እውቀት ራስን የማወቂያ መሳሪያ ነው፣ ራስን የመረጃ መሳሪያ ነው። ግን ትዋሳ እውቀት ግድ እኛ ፊዚክስ ኒውተን የሰራው ነው ግራቪቲ ህግ የፈረንጅ ነው ብለን ትላንት ነው አይደለም ሁሉ ነገር ይወድቃል በቃ ተረድተነዋል አይደለም እንዴ? ስለዚህ ያንን ግን ከራሳችን ህይወት ማሻሻያ አሁን ፕሮፌሰር መሳይ በጻፈው መጽሐፍ ላይ ዌስተርናይዜሽን ኤንድ ሞደርናይዜሽን ሚል አንድ ቻፕተር አለ። ምዕራባዊነትና እድገት ሞደርን ማድረግ የራስን አስተሳሰብ ማሳደግ ማለት ነው። ለምሳሌ ኢትዮጵያ ውስጥ አሁን ቀለም አለ፣ ቀለም አለ ለብዙ ሺ ዓመታት እንደ ብዙ ዓመቶች በቤተክርስቲያን ላይ በምናምን ተጽፈው ተስለው ያሉ ስዕሎች ቀለማቸው ያልቀየረ ምናምን ስዕሎች አሉ አይደለም እንዴ? አሁን ደግሞ ዘመናዊ ደግሞ ቀለም ተብሎ በጣም ቆንጆ ማስታወቂያ ይባልና የሆነች ቆንጆ የልጅ ከፍላትና የኒቪያ ማስታወቂያ ወይ ምና ይባልና ወይ መኪና ላይ ይለጠፋል ምናምን። 3 ሳምንት ፀሐይ ሲመታው በቃ ቋቆቻ የያዘው ይመስል ቀለሙ ይለቃል። አሁን ዘመናዊነት ማለት የዘመናዊነትን ይህንን ቀለም ከምንድን ነው ሰዎች ይሰሩት ብለ አውጥተህ ያንን ቀለም ዘመናዊ የምታደርገው ምንድን ነው? እንደ ፈረጆቹ በትልቅ ፋብሪካ አድርገን ለጃፓን መሸጥ ማለት ነው እንጂ የራስህን የተሻለ ቀለም ትተህ የሆነ በፀሐይ ሲመታ በ3 ሳምንት የሚለቅ ቀለም ከቻይና መጥተህ መልጠህ ማለት አለብን። በሁሉ ነገር ስነ ጽሁፉም ላይ ታሪኩም ላይ ስንናሁን ሳ አክሱም ላሊበላ ምናምን እንላለን። እኛም ስለ ድንጋይ ነው የምናወራው፣ ግን ያላጠናነው ነገር አለ። አክሱምን እኮ ላሊበላን ለመስራት እኮ ማአት እውቀት ተጠቅመዋል። ይሄ የሚጠፋውን አብስትራክት የምንለው የማይጨበጠው 4 ህንፃ ይህንን እንኳን ያለንበት ህንፃ አስበው ለመቆፈር ድንጋዩ 4 አትሊስት መኖሩን ማረጋገጥ አለብን። ያ ማለት የጂኦሎጂ እውቀት ማለት ነው አይደለም እንዴ? ድንጋዩ ሲመታ የሚፈርስ ከሆነ ያው የተሰበረ ነገር ነበር የምናገኘው። ያንን የድንጋዩን ባህሪ ማውቃት አለብን። ድንጋዩን መጥረቢያ ደግሞ ስታመጣ ደግሞ ሜታሎጂ ያስፈልጋል። የምትቆርጥበት የሚልልህ የተሻለ የድንጋይ እውቀት አለ ማለት ነው። ሌላው አሁን ዳርዊን ያለው ጥቁሮች የአብስትራክት ኖሌጅ የሀሳባዊ ነገር የሚያዝ ጭንቅላታቸው አልደረሰም አላደገም የሚል ትንታኔ እና የአንድ ቨርጂኒስት ሚስት እስከ 4 መቁጠሯ ወንደሰሳ ናቸው ስለ አብስትራክት ነገር መቀበላቸው። ከበሮና ቀለም ነው የሚሉት በቃ እንደዚህ አይነት ነገር ነው። ከዛ ውጭ አይሳቸው ብላያስ ግን ላሊበላ ስታዩ ከላይ ሲጀምር የውሃ አሸንዳ ናቸው። እንግዲህ አፈሩ ቆፍሮ ገልጥለው ሲጀምሩ ኮንሴፕት ነበር፣ ዲዛይን ነበር፣ እንትን ንድፍ ይዘው ነው የተነሱት እንጂ ዝም ብሎ ተረስ። አሁን እኮ ንድፍ ሰጥተህ ህንፃ ለማሰራት እኮ ችግር ነው። ደረጃ ለፊት ተደርጎ ተደፍኖ ምናምን ተብሎ የሚያስቁ ፎቶግራፎች እናያለን። እና ይሄ እንግዲህ የአብስትራክት የንድፍ ሀሳብ እውቀት እንደነበር የሚያሳይህ ነው። ዲዛይኑ ምናምን ማቴማቲክሱ አለ ማለት ነው። እንዲህ ቁጥሩ ይሄ ሁሉ ተደምሮ እኛ አሁን ያንን መፈለግ ያለብን። አሁን እንግሊዝ ሀገር እኔ ከምኖርበት አካባቢ ስቶንሄንጅ የሚባል አለ፣ ትላልቅ ድንጋይ እኛ ሀገር የግራኝ ምናምን ድንጋይ ሆ ክብ አድርገው አስቀምጠውታል የድሮ ነው። አሁን ስለዛ በተ ያልተጻፈ ጽሁፍ የለም። እንዴት ትራንስፖርት አደረጉት ተብሎ ሜካኒክስ ላይ እንትን አለ
በቲዮሎጂ ምን ያምን ከጨረቃ ጋር ግን ማይጻፍ ነው ጉግል አድርገህ ስቶን ሄንጅ ብለህ ብትጠራው ምንም ላፕሶም እኮ የተጠረበ ድንጋይ አይደለም ምናምን ነው። ትላልቅ ድንጋይ ክብ የተቀመጠበት ቦታ ተገኝቷል። ያ ያልተሰራበት የሳይንስ ትንታኔ የለም። እኛ ግን ላሊበላ በምን አይነት ሜቶዶሎጂ ተቆረጠ የሚለውን የሚያጠናውም ሰውም የለም። ኢትዮጵያውያኖች አድዋ በፊት ኢትዮጵያውያኖች እንደ ነጮችን ብለው ኩልን በማሰባቸው እንዲቀቷቸው 5000 ኢትዮጵያ የነጭ ጦር በቂ ነው ብለው ጽፈው ነበር። 5000 ዩሮፒያን አርሚ ውድ ቢ ጉድ ኢነፍ ቱ ፓኒሽ ዴም ፎር ቢሊቪንግ ዴምሰልቭስ ቱ ቢ ኢኳል ቱ ዋይት፣ ከነጭ ጋር እኩል ነን ብለው ማሰባቸው ሊቀጧቸው። ግን አድዋ ላይ ምን ተፈጠረ? በዓለም ላይ ለመጀመሪያ ጊዜ አንድ ገጽ ማስሞሉ አዋጅ፣ እንዴት፣ ለምን፣ የት ምናምን ሁሉንም ያ ነው። በዚህ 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 ቀን አገርን የሚያጠፋ ሃይማኖትን የሚል ጠላት መጥቶብሃል፣ ለአገር ለልጅህ ለሚስትህ ለምናምን ስትል እዚህ ቦታ እዚህ ቦታ የተነሳ ቦታ እዚህ ቦታ ተገኘ፣ ደግሞ ለግመ የቀረህ ደግሞ ማርያምን አልምርም። በቃ ያቺ አዋጅ በገበያ ላይ ተደርጋ በየቦታው ደበሎ እየተመታ ከባሌ ከኡጋዴ ከሊባቦር ከምናምን አድዋ በሺ ኪሎ ሜትር ሄደው ተዋግቶ ያሸንፉበት ሀሳብ የተፈጠረበት ማለት ነው። ስለዚህ ያ ድል ሲሆን ምንድን ነው የተባሉት? ፈረንጆች ሊቀበሉት አልፈልጉ። ስለዚህ ምኒልክ ካውኬዥያን ነው፣ ነጭ ነው። መጀመሪያ በቃ በምጽዋ የጣሊያን በአንድ ቀን ውስጥ በግማሽ ቀን ውስጥ 75% በዓለም ላይ በሁለት ሀገሮች የተካሄደ ጦርነት ውስጥ በግማሽ ቀን ጦርነት ያለቀ ጦር የለም። 75% ጦር የተደመሰሰበት ጦር የለም የለም። አሁንም አይደለም ምንም የለም። አሁን አሜሪካኖቹ እንኳን ኮሶቮ እነ ምናምን የሚባሉትም ሄደው ሲደበደቡ በዚህ በስቲልዝ በሚባለው ጀት በፕሪሳይስ ቦምቢ ምናም 45 ቀን ምናም ይፈልባቸው። ሊቢያ ምናምን እንደዚህ እንኳን ያሉትን ቦታዎች እንኳን እንግዲህ የዓለም ኃይል ያላቸው ኃይሎች እንኳን ግን ምንድን ነው አብስትራክት ቴክኖሎጂ የሚባለው የሌላቸው ነው። በስለላ ጣሊያኖቹ ምን እንደሚያደርጓቁ ነበረ። ቤተክርስቲያን ሄደናል ብለው አስወሩ ይሄዱ ነው። ይሄ እንግዲህ የምንድን ነው ጥቁሩ አብስትራክት የሚችልም የማሰብ ችሎታ ዝቅተኛ የሚባለው እንደውም አውትስማርት አድርገው ጣሊያኖቹን አስገቧቸው። ከዛ ደግሞ አመንቶ ደግሞ 4000 የሚሆኑት ጣሊያኖች ደግሞ በሰብአዊነት ተንከባክበው ማለት ነው ለልጆቻቸው፣ ለሚስቶቻቸው፣ ለእናቶቻቸው እየሳቡ ማለት ነው መሬት እያሉ ሰብአዊነት እንግዲህ እንደ ሰው ማለት ነው አይተው በጣም ደግሞ ሱፔሪየር የሚጥለው ከነዛ የተሻለ ያጠቋቸው የመጧቸውን ሰዎችም ደግሞ በአርአያ ስላሴ የተፈጠሩ ሰዎች በመሆናቸው ተንከባክበው ምን ብለው ወደ ሀገራቸው እንደላኳቸው ማለት ነው። እና ይሄ እንግዲህ ልዕልናውን የሚያሳይ ነገር ነው። እንደ ዝንጀሮ እንዳልሆነ አብስትራክት ቴክኖሎጂ እንደሌለው የሚያሳይ ነው። እና ይሄንን ጣል ነው አሁን ለጣሊያን 4000 ጦር ቀርቶ ሳይሆን ለጎረቤታችን ልጅ አንራራ። ይሄ እንግዲህ ፕሮግራማችን ላይ የተጻፈበት አሁን ምን እንደ እንትን እኮ በለኮ የሰው ስነ ልቦና ፕሮግራም ነው። እንደ ሶፍትዌር ነው እንደ ማይክሮሶፍት ታወርዳለህ ወይ ደግሞ አፕል ወይ ደግሞ ሞባይል ላይ አይሶ ነው ወይም የተለያየ ነገር በተግባር የሚያደርጉት ማለት ነው። አፕሊኬሽን የምታደርገው አይምሯችንም ለዚህ ነገር ለተጽዕኖ የተዘጋጀ ነው። ካለበት ይሄ ማዕቀፍ ሀሳቢያችንን ማስተካከል አለበት። ማዕቀፍ ሀሳቢያችን ተግባራችን ፖለቲካችን ይወስናል። ፖለቲካችን ደግሞ ባህሪያችንና ተግባራችን ይወስናል። አንድ ሰው ከዝንጀሮ መጣ ብሎ ከተቀበለ ከዛ በኋላ ፖለቲካ አሳስቡ በዛ ላይ የተመሰረተ ነው፣ ተግባሩ በዛ ነው። ስለዚህ ብዙ የሚያስጠይቅ ነገር አለ ዝንጀሮ መግደል ያው እንትን ነው። ግን ሰው በአርአያ ስላሴ የተፈጠረ ክቡር ፍጡር ነው ካልክ አንተም ተጠያቂ ነህ። የዛን ሰውዬ በአንተ ላይ ሊደረግ የማይፈልገውን ነገር ያንና ስለዚህ ተነግረን ስለወጣን አሁን እንግዲህ ተለመደ ሰው መስቀል፣ ሰው አዘቅዝቆ መስቀል በጣም እንግዲህ በየትኛውም ይህንን ሃይማኖት ውስጥም ያልነበሩ ሰዎች እንደዚህ አማዞን ውስጥም እንትን ውስጥም ያሉ ሰዎችም አያረጉትም አያደርጉት። ምክንያቱም ምንድነው አንበሳ እኮ አንድ ፍየል ሚዳቆ ይዞ ከበላ በኋላ ልገዘል ብሎ 3-4 አይሄድም። በቃ ፍላጎቱን ለማሟላት ረሃቡን ለማስታገስ ነው እንጂ በቀል ጉዳይ አይደለም የሚሄደው። እንዲህ አይነት ጭካኔ ይሄ እንግዲህ እኛ ሀገር ህገል ቦናም ነበረ፣ ከዛ ጁዳይዝም ወይም የኦሪቱ ህግ ነበር፣ ከዛ ክርስትና መጥቶ፣ ከዛ ደግሞ እስልምና መጥቷል፣ ከዛ ዘመናዊ
እየተባለ የሄደ ነበር። ሃይማኖት የሌላቸውም ምንም የሌላቸውም ሰዎች እንደዚህ አይነት ጭካኔ የሚደረግበት ነገር የለም። ስለዚህ ይሄ የተጻፈልን ፕሮግራም ይሄ በህገ ልቦና እንኳ ልናቀው የሚገባል ነገር ነው የደመሰሰው። ሃይማኖቱን ተው፣ እግዚአብሔር ምናምን ነፍስ ምናምን የሚለው ቀርቶ በህገ ልቦና እንኳን ሰው ሰውን ዝም ብሎ መግደል፣ ዝም ብሎ ድሃ ድሃን መግደል፣ ድሃን መግደል ምንም በፖለቲካ ጥቅም የሚያወጣ በየቦታው የሚገደሉት ሰዎች ስታ የሚታረዱት ሰዎች እኔ ሰዎች ምን አድርገው ምንድን አጠታቸው ምን ይጠይቃል። ስለዚህ ይሄንን አስተሳሰብ ተጫለብን፣ ሰውነታችንን ትተን ያው እንደ ንቀት ይሆናል ለአውሬ ነት ምንትል አውሬ አትሊስት ያለ ምክንያት አያደርግም፣ መኖር ስላለበት ነው ይበላው እንጂ አውሬ የበቀልና የምናምን እንትን የለው የማይጠቀምበትን ነገር አያደርግም አውሬ። እና ስለዚህ ይህንን ነው እንግዲህ መመለስ ያለብን። ያኔ በዛን ዘመን የነበሩት ሰዎች እንግዲህ አለቃ የኔ ሰው ምናምን ያሉት ነገር ሆነ ልጆቻችንን ለሰዎች ሰጥተን መጨረሻ ላይ ያጠፉናል፣ መጨረሻ ላይ ትላስል። አሁን ኢትዮጵያ ውስጥ እኮ የሚገርም ነገር አሁን በቃ ስለ ኢትዮጵያ ነገር ብታወራ ብሎ የሚነሳው እንትን የኮቪድ በላይ የተገኘ ምናምን የተባለ ቀን በቃ ተቃዋሚ እኛ ምንድን ይህ በውስጣችን የተጻፈው ፕሮግራም ለራሳችን ንቀት ነው። ለራሳችን ራሳችንን አንችልም ወይ ራሳችን እንደዚህ አይነት ነገር ይሄ ፍርንጅ ተግባር ነው። እስቲ ቆይኛው ግን ቻይና ውሃ ታጠሙ ምናምን ብሏል ሲባል ሁሉ ሰው ለአንዱ በፌስቡክ የመጣበትን ነገር ያስተላልፋል። ጣን መግኘት ነው ታጠበ ብትል ግን በጣም ሰው ይበሳጫል። ምክንያቱም ይሄ ሰልፎች ለራሱ ያለው ግምት ለራሱ መልክ ያለው ግምት በተጻፈው ፕሮግራም ላይ የተመሰረተ ነው። ስለዚህ አሁን ባበሻ እኮ ምናምን እኮ ተብሎ እኮ ሁሉ ሰው ራሱ ነው የሚመጥቋል ቤት ለመከራየት ምናምን ያለ እኮ የሆነ ፈረንጅ ሆነ እና አንተ እኩል አትታይም። እና ራሳችንን የምንንቅ ፕሮግራም ተጫነበት። አሁን አየነው አይደል? እንግዲህ ሶስት ትውልድ አለቀ። አርበኞቹ ተገደልን፣ ወጣቶቹ እርስ በርሳቸው ተገዳደሉ። የእነሱ ልጆች በጦርነት በብሔራዊ ውትድርና ባደጉበት ጊዜ ወጣት አስረኛ ሰብታ እኔ እንደውም ዩኒቨርሲቲ የገባሁት ብሔራዊ ውትድርና ምሽሽት መሰለኝ ነው። አማራጭ አልነበረኝ ወይ ዘመድ ካለ ወደ ውጭ ዩኒቨርሲቲ ካለ ትሄዳለህ፣ ያለበለዚያ እንደምንም ብለህ ዩኒቨርሲቲ ትገባለህ። ዩኒቨርሲቲ ስትገባ በቃ አራት ዓመት ፕሮቴክተር ነው ማለት ሶፍትያ ክፍል ወደቀ ከተቀመጥ ግን ቀበሌ መጥቶ ጭኖ ይወስዳል ብላት ምናምን ከዛ ነው ባላመንክበት ጦርነት ውስጥ ሄደህ ትሞታለህ። ሞትን ቁጥር እንኳን የሚነገር የለም፣ የሚመዘግበውም አልነበረም የሚሞተውም ሰው በየግጭት ውስጥ። ስለዚህ ከሰብነት ከሰብአዊ ስለዚህ አሁን ይህን አየ ነው በቃ ደግሞ የመጨረሻው ውጤቱ የፍልስፍናችን ፖለቲካችን ወሰነን፣ ፖለቲካችን ባህሪያችን ወሰነ። አሁን እንስሳ ማን ለማለት ከሚከብደን በታችንን ያለ ነው። ስለዚህ ይህንን መቀየር አለብን። አሁን አንዳንድ ሰዎች እድለኞች ናቸው፣ ብዙ እድለኞች ናቸው። ስለ አሁን ምሳሌ እድለኛ ነኝ ስል ከአያቶቼም ጋር ከምናምኖችም ጊዜ ማጥፋት ነበር እድገቴ። ዘመናዊ በሚባል ቤተሰብ ውስጥ ነው ሀቡ ምናምን ብዙ ሳንጨርስ ነው ወደ መንግስት ትምህርት ቤት የገባን ማለት ዳዊት ሳንደግም ምናምን ያኔ ብዙም በቃ ዋጋ እንደሌለው ስለሚታሰብ ስለነበር ወደ ይበስ። አሁን ደግሞ እንኳን ሀቡ መማር አቡጊዳ መልክተ ዮሐንስ ማንበብ ወይ ዳዊት መድገም ቀርቶ ያው እንደተባለው ኤ ፎር አፕል እያሉ ነው የሚጀምሩት። ያው ምንም ያው ቋንቋቸውንም ፊደላቸውንም ሳያውቁት ማለት ነው። ምክንያቱም የፈረንጁ አሁን ጥሩ ነው የሚል ነገር ስላለ ወደ ፈረንጅ ትምህርት ቤት የሚገባው። ስለዚህ አሁን እኛ ልጆቻችንን ማስተማር ያለብን ይህ ኃላፊነት ነው። ግሪፎች ያሰጠን ውጤት ያመጣል ናቸው። አሁን ደግሞ በብዛት ደግሞ የምታየው ዘመናዊ ነኝ የሚለውም ደግሞ ጫሁ በጣም ቀጥሎበታል። እንደውም ሄደው ፈረንጅ ሀገር ቢማርለት ትንቢልለት ፈልጎ ሳድግለት በቃ አንዱም ተቀብቶ ራሱ ነጭ ቢሆን ነው የተሻለ ሰው ይሆናል የሚሉ ግን የዛ ስብዕና ውጤቱ ይሄ ነው።